ሰላም ሰላም እንደናችሁ ነፃነት ነኝ መጥቻለሁ ዛሬ እንደዚህ አብራም ፋል እንልና ዛሬ የምንሰራው ነገር ጸጉራችንን ቂቤ እንቀባና ቡና ከመጀመሪያ እስከ መጨረሻው ሴረሞኒ አብረን እናደርጋለን ማለት ነው ጸጉራችንን ቂቤ ለመቀባት ይሄ ሄቪ ክሬም አለ እኔ ካልዲኒ ገዛሁት እናንተ ከይቱ ልታደርጉ ትችላላችሁ ቀዝቃዛ ውሃ እዚህ ጋር አለ ሌላው ደግሞ መፍጫ አለ መፍጫ መግዛት ያሰባችሁ ሰዎች ይሄ ኒንጃ ከካስኮ በጣም ቆንጆ መፍጫ ነው እኔ ወድጄዋለሁ እና ብትገዙት ቆንጆ ነው ብዬ ነው አሁን ወደ ማድረጉ ስንሄድ ፎጣዬን ላውልቅና መፍጫችን ውስጥ ሄቪ ዊፒንግ ክሬማችን እሱስ ቂቤ እስከሚሆን እኛ ቡናችንን እንቆላለን አንዳንድ ፍሪጅ ጥቅ ስታደርጉት በረዶ ይሰራል ይሄ ሄቪ ዊፒንግ ክሬም ሰው የኔ ትንሽ በረዶ ስለሰራ በውሃ አድርጎና ቀዝቃዛውን ጨምሬ እመለሳለሁ አሁን እንደዚህ አድርገናል ያሁን እንደዚህ ቂቤያችን ሬዲ ሆናል ብዙ ጊዜ ቶሎ ላይወጣላችሁ ይችላል መጠበቅ አለባችሁ መጀመሪያ ይሄ በጣም ሻርፕ ስለሆነ ተጠንቀቁ ዋው ምሽሪ ታያችኋል ብዬ አስባለሁ እንደምታዩ እንደዚህ አንድ አጥተናል ስብስብ ያላለበት ምክንያት አይ ቲንክ ፍሮዝን ሆኖ ስለነበር ከፍሪጅ ጥግ አስቀምጬው ውስጡ በረዶ ይሰራል አንዳንዴና ለዛ እንደ ሌላው ጊዜ በአንዴ ስብስብ ባላለ ግን ቆንጆ ቂቤ ይወጣል በጣም ነው የሚያምረው ጭንቅላት ያቀሰቅሳል እንግዲህ አንዳንዴ እንደዚህ እየሰራችሁ ብትቀቡ ትወዱታላችሁ ላጥልልና መጨረሻ ስንቀባ መለሳለሁ እንደዚህ ቂቤያችን እንደምታዩት ቆንጆ ቂቤ ወጥቷል አሁን ግላቭ ያደረኩት እኔ እዚህ ጋር ቡና ስለማፈላ እንዳያስጠላ ለመነካካቱ እታጠባለሁ ግን ቢሆንም ፀጉሬን በደንብ ወደዛ ወደዚህ ላለማድረግ ያው እናንተ እንድታዩት እንጂ ወጉም አይደለም እንደዚህ እህል አጠገብ ፀጉር መፍታትም መስራትም ግን እስቲ ዛሬ ደግሞ ለየት ያለ ነገር እናድርግ በማለት ነው ቂቤ ቆንጆ ነው ለጭንቅላትም ለፀጉርም እኔም እዚህ ሀገር ከመጣ ነው ቂቤ የተቀባሁት ኢትዮጵያ አልወድም ነበርና ቅስቅስ ያደርጋል ስለዚህ አሁን እነኝን እንደዚህ እያነሳ ወይ እንደኔ እንደዚህ ስርት አርጉና ቅስቅስ በሉ በስመ አብ ወይ ደስ ሲል በጣም ነው የሚያቀዘቅዘው ብዙ ፀጉር ያላችሁ ሁለት ማረክ ትችላላችሁ ሽታውን አንወድም የምትሉ ቡና ፍጩና ጨምሩበት በጣም ነው የምትወዱት ልቀባና ስጨርስ መልሳለሁ ያ እንደዚህ
ትብልና ለእናንተ ተሰሩና ተቀቡ። ይሁንና እጂ ልታጠባለው እዚቹ ጋር እጂ ንጹ ነው ግን ያው በደም እንዲታይ። አሁን ወደ ዛሬ ምን ሰራው ሙሉ ቡና ሴሪሞኒ ነው ብያችኋለሁ። ስለዚህ እዚች ጋር እንደ የቡና ቁርስ እንጋግራለን። እዚህ ጋር ቡናችንን እንቆላለን። በሙቀጫ ነው የምንወጣው ቡናችንን እንኳን በሙቀጫ ነው። እዚህ ጋር ሊጣ አውቅቼ አስቀመጥኩት አለኝ። ሆል ዊት ሆል ዊት እና ትንሽዬ ነጭን ጨምሬበታለሁ። እንደምታዩት ቡክት ብሏል። የቡና ቁርስ እቺን ጋግረን በቅቤ እና በበርበሬ ቅብት እናደርግና ለቡና ቁርስ እናቀርባታለን ማለት ነው። እዚሁ ጋር ደግሞ የቡና ማንከሻ ጥጅ ያለው ከጎኑ ቡናችንን እንጨምራለን። እኔ በእጅ ይበቃኛል ያልኩትን ነው የምጨምረው። አሁን ይበቃናል። ይጠፋራታለሁ ታያችኋል እያስባለሁ ለጣብና መልሳለሁ። እንደዚህ እንደምታዩት ምጣዳችን ጋር ልብላልናለች። ትንሽ የዘይት አደረኩ። እኔ ቀጠን አድርጌ ነው ያሞካሁት። እንደምታዩት አላወፈርኩትም። ስለዚህ ቂጣችን እንደምታዩት እየበሰለ ነው። ቡናችንን ከጎኑ ጥደናል። የሰንበት ቡና ደስ ይላል። እስቲ ዛሬ አብረን የሰንበት ቡና እንጠጣ ብዬ ነው እኔ እንደዚህ ያደረኩት። ስፔሻል ነገር ሆኖ አይደለም ግን ደስ ይላል ብዙ ጊዜ። አሁን ደግሞ በደንብ አብሮ ተሰባስቦ ቡና መጠጣት ምናምን ስለሌለ እስቲ እንደዚህ ብንጠጣ ምን ይለናል? የቨርቹዋል ቡና እናፍላ ብዬ ነው። እስከዛሬ ሰብስክራይብ ላደረጋችሁ፣ ሼር ላደረጋችሁ ለሁላችሁም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም ቀጥሉ፣ አብረን ከፍ ከፍ እንላለን። እኔም የማውቀውን አሳያችኋለሁ። እናንተም ደግሞ እንዲሰራ የምትፈልጉት ነገር ካለ ኮሜንት ላይ ብትጽፉልኝ አደርጋለሁ። እንግዲህ የዛሬ የሰንበት ቡና ከኔ ጋር ናችሁ። ይብሰልልንና አንድ ላይ እንቀምሳለን ቡናችንንም ቂጣውንም ማለት ነው።
ቡናችን እንደዚህ ተቆልቷል። የሚያምር ቡና እንግዲህ አስተካክሏል፣ ደርሷል ያስባለሁ። እንደዚህ ቃችን እንገለብጥና አብረን እንወጣለን። ዛሬ በኢትዮጵያኛ ነው። ኢትዮጵያ ይሄንን ሲታው እኛ ደግሞ አይደለምሱ በጣም ነው ከሚናፍቅ ነገር አንዱ። በቃ አገር ጥላችሁ ስትወጡ ነው ሁሉ ነገር አዲስ የሚሆነውና እኔ በተመለስኩ ጊዜ ብዙ ሰው መፍጫንም ይጠቀመው ሙቀጫ ቀርቷል። ማን ነው ደግሞ በሙቀጫ መብራት ካልጠፋ በስተቀር? የዛሬ 6 አመት ይመስለኛል እኛ ስንመለስ እንደሆነ የለም እና ሙቀጫ ሲያምራችሁ ይቀራል። ኢቭን ከሰል አንዳንዴ ነው የሚጠቀሙት እንጂ ኤሌክትሪክ ነው የሚጠቀሙት። ደስ ይላል ግን ደግሞ በጣም ብዙ ባህላችን ይጠፋል። አንዳንዴ እንደው ለልጆቻችን ለምናምን ብናሳያቸው። እኔ ልጆኜ በጣም ከመጣላቸው ስራዎች ቡና መውቀጥ ነው። ቡና መውቀጥና ቤት ማጽዳት አልወድም ነበር። ዛሬ እንደዚህ ለቤቴ ሲሆን ላደርገው እና ይሁንና ዛሬ እንደዚህ በሙቀጫ ወጥተን ነው ቡና ምና በቃ ይሄን ልጨርስና አብረን ጨምረን አፍልተን እንጠጣለን። ቡናችን እንደዚህ ተወቅቷል። የሚበቃንን ያህል ጨምረናል። ውሃችንንም እንጨምራለን። ቡና ጀበና ስትጥዱ እምቢ ካላችሁ ብዙ ጊዜ ኤሌክትሪክ ምድጃ ምናምን ሲሆን አይመችም እና ፎይል እንደዚህ ራውንድ ታደርጉትና በደንብ ሰርክል አድርጋችሁ ቁጭ ተደርጋ ይሄ ሲደረግ በስነ ስርዓት ቁጭ ይላል፣ አያስቸግረንም ማለት ነው። ቅቤያችንን እንደዚህ አቅልጠናል። አሁን ሬዲ ነው ለጌጣችን ማለት ነው። መልካም እሁድ ለሁላችሁም። ቡና እየፈላ ነው። ቡና ጠጡ። ቡና ደስ የሚለው ከሰው ጋር ሲሆን ነው። ዛይላችሁ ሀገር ቤት በተለይ እኔ ያደግኩበት ግቢ ብዙ ሰው ስለነበር በየተራ በቃ እንትና ቤት ቡና እናውቃለን። እሁድ እሁድ ማ ቤት ቆሎ እንደሚቆል በደጉ ጊዜ ከኛ በፊት ደግሞ የነበሩት ምን ያህል መልካም ጊዜ እንደነበራቸው ሳስበው ያስቀናኛል። አሁን ላይ እንደውም ከኢትዮጵያ ካለው ሰው እኛ በደንብ ሶሻል እናደርግ ነበር ከኮሮና በፊት ይመስለኛል። ኢትዮጵያ በቃ ሁሉም ለኑሮ ስለሚሮጥ በጣም ከባድ ነው ሶሻል ማድረግ። እኛ ግን እዚህ በክርስትና፣ በልደት፣ በሰርግ ብዙ ጊዜ በልጆች ልደት፣ በቤተ ክርስቲያን በጣም በብዙ ነገር በየሰበቡ እያደረግን እንገናኛለን እና እኔ ደስ ይለኛል። ሞረ ደግሞ ስናጣው ነው በጣም አፕሪሼት ያደረግነው እና እግዚአብሔር መልካሙን ጊዜ እንዲመልስልን እንለምናለን። ደግሞ ይመለስልናል። ጌጣችን እንደዚህ ደርሳለች። እኛ ቤት ጌጣ በጣም ነው የሚወዱት ልጆቹ እና ዳቦ ከመጋገር እንደውም ጌጣ መጋገር ነው የሚመረጠው። የተባረከ ይሁንልን። በጣም ቆንጆ ነው። ሻማዬን እስካሁን ሳለኩት ቡና እስኪፈላ ይኸው ዳቦም አለን።
ቆሎ የሚያዙ ቡናችን እየፈላ ነው። አብረን እንቀዳለን። መለሳል። ቡናችን እየፈላ የማሳያችሁ አንድ ነገር አለ። ይሄ ኦት ሚልክ በጣም ቆንጆ ኦት ሚልክ ነው። ይሄ የብሉ ካርቶን ያለው ኦት ሚልክ ከጃይንትም ከሴፍ ወይም ከአልዲም ብትገዙት ይሄ በተለይ አሁን ለምትጾሙ ሰዎች ይሄ በጣም አሪፍ ነው። እኔ ራሴ ወተት ስላቆምኩኝ ይሄንን መጠጣት ጀምሬ በጣም ትወዱታላችሁ። በጣም ቆንጆ ነው። እኔ ይሄኛውን ከአልዲ ነው የገዛሁት። የጃይንትም የሴፍ ወይኑ ሞክሬዋል። እንደዚህኛው አይሆንም። ይሄ በጣም ደበስት ነው። በጣም ቆንጆ ነው። እኔ ወድጄዋለሁ። አልዲ ነው 2 ብር ከ80 ምናምን መሰለኝ የሚሸጠው ወይ ከ90 አይ ዶንት ኖ እርግጠኛ አይደለሁም። ግን ከነ ጃይንት ከነ ምናምን በቴስቱም በጣም የተወደደ ቆንጆ ነው እና ይሄንን ላሳያችሁ ነው። ቡናችን ኦልሞስት ፈልቷል። አብረን እንቀዳለን። ቡናችን ፈልቷል። ቡናችንን እንደዚህ ቆንጆ የሆነ ቡና ይሄውና አፍልተናል። ያዙ። ዛሬ እንግዲህ እነዚህን ነገሮች አድርገናል። አብረን እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ጸጉራችንን እንደዚህ ቅቤ ተቀብተናል። ቡናችንን አፍልተናል። እንግዲህ መልካም ሰንበት ይሁንላችሁ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እስከ ዛሬ ስላደረጋችሁልኝ በሙሉ በጣም አመሰግናለሁ። በሚቀጥለው ደግሞ በሌላ ቪዲዮ እመጣለሁኝ። እስከዛው ቡናችን እየጠጣችሁ ነፃነት ነኝ። ሰላም ሁኑ።